ሙሐመድ ሳላህ አዲስ ሪከርድ ያስመዘገበበት አርሰናልም በድል የጀመረበት የእንግሊዝ ፕሪሚየር ሊግ የቅዳሜ መርሃ ግብር ዛሬ በተደረጉ ጨዋታዎች ቀጥሏል። ሰላም ውድና የተከበራችሁ አድማጮች እንዴት ናችሁ? እለታዊውን አጫጭር የስፖርት መረጃዎች ከላንጋኖ ስፖርት ይዤላችሁ ቀርቤያለሁ። ለቻናሌ አዲስ ከሆናችሁ ሰብስክራይብ ማድረጉን እንዳትረሱ፣ እንዲሁም ላይክ እና ሼር ማድረጉ ይያልኩኝ። አሁን በቀጥታ ወደ መረጃዎቹ አልፋለሁ። ዛሬ በእንግሊዝ ፕሪሚየር ሊግ በተደረጉ ጨዋታዎች አርሰናልና ሊቨርፑል ተጋጣሚዎቻቸውን በተመሳሳይ ውጤት 2-0 በሆነ ውጤት በማሸነፍ የ2024-25 የውድድር ዓመት ጉዟቸውን አንድ በማለት ጀምረዋል። አሰልጣኝ አርነ ስሎትም ታዲያ የመጀመሪያ ድላቸውን ነው በዛሬው ዕለት ማስመዝገብ የቻሉት። አስቀድሞ 8 ሰዓት ከ30 ላይ በተደረገው ጨዋታ ሊቨርፑሎች ጨዋታው ከበድ ብሏቸው ነበር የጀመሩት። ከ22 ዓመት በኋላ ወደ ፕሪሚየር ሊጉ የተመለሱት ኤፕስዊች ታውኖች ሊቨርፑሎች በመጀመሪያው አጋማሽ ተጭነው መጫወት ችለው ነበር። ነገር ግን ይህንን ማስቀጠል አልቻሉም። በሁለተኛው አጋማሽ ተሻሽለው የገቡት የአርነ ስሎቱ ሊቨርፑል 2-0 በሆነ ውጤት ማሸነፍ ችለዋል። ዲዮጎ ጆታና ሙሐመድ ሳላ የሊቨርፑልን ጎል ማስቆጠር የቻሉ ተጫዋቾች ናቸው። በዚህም ታዲያ ሙሐመድ ሳላ አዳዲስ ሪከርዶችንም በዛሬው ዕለት ማስመዝገብ ችለዋል። ሙሐመድ ሳላ ታዲያ ካስመዘገባቸው ሪከርዶች ውስጥ ታዲያ ባለፉት 9 የመክፈቻ ቀን ጨዋታዎች የዛሬውን ጨምሮ ማለት ነው በተከታታይ በመጀመሪያው ቀን የመክፈቻ ጨዋታ ጎል ማስቆጠር የቻለ ብቸኛው ተጫዋች ሆኗል። በአጠቃላይም በ14 ጎሎች ላይ በመክፈቻው ቀን ጨዋታ በመሳተፍ ማለት ነው 5 ጎሎችን አሲስት በማድረግ አዲስ ሪከርድ ማስመዝገብ የቻለ ተጫዋች ነው። ሙሐመድ ሳላ ለሊቨርፑል አሁንም ምርጥ መሆኑን ቀጥሏል። አሰልጣኝ አርነ ስሎትም ታዲያ ከጀራርድ ሁዬ በመቀጠል የመክፈቻ ቀን ጨዋታውን ወይም ደግሞ የመጀመሪያ ጨዋታውን ከሊቨርፑል ጋር ማሸነፍ የቻለ የመጀመሪያው አሰልጣኝ መሆን ችሏል። ከአሰልጣኝ ጀራርድ ሁዬ በኋላ ማለት ነው በ1998 ነበር አሰልጣኝ ጀራርድ ሁዬ የመጀመሪያ ጨዋታቸውን ማሸነፍ የቻሉት ማለት ነው። አሰልጣኝ አርነ ስሎትም የፕሪሚየር ሊጉን የመጀመሪያ ጨዋታቸውን በድል ጀምረዋል። እንዳጠቃላይ እንደነገርኳችሁ ሊቨርፑሎች ጨዋታው ከበድ ብሏቸው ጀምሮ ነበር። ነገር ግን ቀስ በቀስ ወደ ጨዋታው በመግባት ጨዋታውን ተቆጣጥረው ማጠናቀቅ ችለዋል። በተለይ በመጀመሪያው አጋማሽ አንዲ ሮበርሰን ጥሩ የሚባል ጊዜን ማሳለፍ አልቻለም ነበር። ኳስን በመጀመሪያዎቹ ደቂቃ አካባቢ ለተቃራኒ ቡድን አሳልፎ የሰጠበት አጋጣሚ ነበር። በአጠቃላይ ግን ቀስ በቀስ ሊቨርፑሎች ተሻሽለው በመግባት ውጤት ይዘው መውጣት ችለዋል። ኤፕስዊች ታውኖች ታዲያ ከ22 ዓመት ቆይታ በኋላ ነው ወደ ፕሪሚየር ሊጉ የተመለሱትና ሊቨርፑልን ተጭነውና ጠንከር ብለው መጫወት ችለው ነበር በመጀመሪያው አጋማሽ። ነገር ግን በኋላ ላይ ከልምድ ጋር በተያያዘ ታዲያ እጃቸውን ሰጥተው መውጣት ችለዋል። ትሬንት አሌክዛንደር አርኖልድ አሁንም ምርጥ ተጫዋች መሆኑን አስመስክረዋል። ሊቨርፑሎችም ጊዜ ሳይፈጁ ይህንን ተጫዋች አዲስ ኮንትራት ማስፈረም እንዳለባቸው ያስመሰከረበት ቀን ሆኗል። ምርጥ የሚባል ጊዜን ነበር ትሬንት አሌክዛንደር አርኖልድ በዛሬው ዕለት ማሳለፍ እየቻለው። እንደነገርኳችሁ ሙሐመድ ሳላ አዲስ ሪከርድ ማስመዝገብ ችሏል እና ይህንንም ተጫዋች ታዲያ ሊቨርፑሎች በሜዳቸው ለማቆየት ጠንክረው መስራት እንደሚኖርባቸው ነው በርካቶች አሁን ላይ እየተናገሩ የሚገኙት። እንዳጠቃላይ የተጫዋቹን ሁኔታ ስንመለከት ሊቨርፑሎች 62% የኳስ ቁጥጥር ነበራቸው። ኢፕስዊች ታውኖች ታዲያ 38% የኳስ ቁጥጥራቸው። ሊቨርፑሎች 18 ሙከራ አድርገዋል። ከዛ ውስጥ 5ቱ ኢላማውን እየጠበቀ ነበር። ኢፕስዊች ታውኖች 7 ሙከራ ነው ያደረጉት። 2ቱ ብቻ ነው ኢላማውን እየጠበቀው። በመጨረሻም ታዲያ ሊቨርፑሎች በ60ኛው እና በ65ኛው ደቂቃ ላይ በዲዮጎ ጆታ እና ሙሐመድ ሳላ አማካኝነት ባስቆጠሩት 2 ጎል 2-0 ማሸነፍ ችለዋል። ዲዮጎ ጆታ ያስቆጠራትን ኳስ ታዲያ አሲስት በማድረግ የዕለቱም ኮከብ ተጫዋች በመባል እየተመረጠው ሙሐመድ ሳላ ነው። ሌላው 11 ሰዓት ላይ የተደረጉ በርካታ ጨዋታዎች ናቸውና የ11 ሰዓቱ ጨዋታ በርካታ ነገሮችን አስመልክቶናል። የአምናው የዋንጫ ተፎካካሪ የነበረው አርሰናል 2-0 በሆነ ውጤት ወልቨርሃምፕተን ወንደርስን ማሸነፍ ችሏል። ካይ ሃቨርስ በ25ኛው ደቂቃ ላይ እንዲሁም ቡካዮ ሳካ በ74ኛው ደቂቃ ላይ ሁለቱን ጎሎች ያስቆጠሩ ተጫዋቾች ናቸው። የካይ ሃቨርስን ኳስ ታዲያ ቡካዮ ሳካ በአስገራሚ ሁኔታ አሲስት ያደረገ ሲሆን የቡካዮ ሳካን ኳስም አሲስት ማድረግ የቻለው ደግሞ ካይ ሃቨርስ ነው። ብድሩን መልሷል ማለት ይቻላል። ከእረፍት በፊት አርሰናሎች ሙሉ በሙሉ ጨዋታውን ተቆጣጥረው ነበር። ከ66% በላይ የኳስ ቁጥጥር ነበራቸው። ነገር ግን ከእረፍት መልስ በ74ኛው ደቂቃ ላይ ቡካዮ ሳካ ጎሏን እስካስቆጠረበት ጊዜ ድረስ አርሰናሎች በከፍተኛ ደረጃ ተቸግረው ተመልክተናቸዋል። ዊሊያም ሳሊባ እና ቶማስ ፓርቴ በተደጋጋሚ ኳስን ለተቃራኒ ተጫዋቾች አሳልፈው ሲሰጡ ተመልክተናቸዋል። በኋላ ላይም ግን አርሰናሎች ሙሉ ውጤቱን ይዘው መውጣት ችለዋል። አርሰናሎች ታዲያ የፕሪሚየር ሊግ ውድድር ዓመታቸውን
አሁንም በአሸናፊነት መጀመር ችሏል ማለት ነው። የዛሬውን ጨምሮ ታዲያ አርሰናሎች ለሰባት ተከታታይ ጊዜ ወልቨርሃምፕተን ወንደርስን ማሸነፍ ችሏል በተከታታይና ይህ ታዲያ ወልቨርሃምፕተን ወንደርስ ላይ አርሰናሎች ያላቸውን ምርጥ ሪከርድ ነው አሁንም አስጠብቀው መቀጠል የቻሉት። በአጠቃላይ ወልቨርሃምፕተን ወንደርሶች ወደ ኤምሬስ ስቴዲየም አቅንተው ያካደረጓቸው የዛሬውን ጨምሮ 14 ጨዋታ ማለት ነው አንዱንም ማሸነፍ አልቻሉም። አራቱን አቻ ወጥተው የዛሬውን ጨምረው 9 ጊዜ ደግሞ ተሸንፈዋል። ሁለቱ ክለቦች መካከለ ባለው ሪከርድ ታዲያ አርሰናሎች በተከታታይ ወልቨርሃምፕተን ወንደርስ ላይ በ34 ጨዋታዎች ላይ ጎል ማስቆጠር ችሏል። ለመጨረሻ ጊዜ አርሰናሎች ወልቨርሃምፕተን ወንደርስ ላይ ጎል ሳያስቆጥሩ የወጡት በ1979 ነበር፣ 1-0 በሆነ ውጤት በተሸነፉበት ጨዋታ ማለት ነው። ከዛ በኋላ የዛሬውን ጨምሮ በ34 ጨዋታዎች በተከታታይ በሁሉም ውድድሮች ማለት ነው አርሰናል ወልቨርሃምፕተን ወንደርስ ላይ ጎል ማስቆጠር ችሏል። ይህ ታዲያ ምርጥ የአርሰናል ሪከርድ ነው። እንዲሁም ወልቨርሃምፕተን ወንደርሶችም ታዲያ መጥፎ ሪከርድ ያላቸው ከአርሰናል ጋር ነው። ከአርሰናል ጋር 34 ጨዋታዎችን በተከታታይ አድርገው በ34ቱም ታዲያ ጎል አስተናግደዋል። አርሰናሎች ያለፉትን ሁለት የውድድር ዓመታት በማሸነፍ ነው የጀመሩት ክሪስታል ፓላስንና ኖቲንግሃም ፎረስትን ማለት ነው። ዛሬ ታዲያ ለሶስተኛ ተከታታይ ጊዜ ወልቨርሃምፕተን ወንደርስን በማሸነፍ የፕሪሚየር ሊጉን የመክፈቻ ቀን ጨዋታቸውን ማሸነፍ ችሏል። ለመጨረሻ ጊዜ በሶስት ተከታታይ ዓመት የመክፈቻ ቀን ጨዋታቸውን ማሸነፍ የቻሉት ከ2007 የውድድር ዓመት እስከ 2009-2010 የውድድር ዓመት በነበረው ጊዜ ነው። ወልቨርሃምፕተን ወንደርሶች ታዲያ ያለፉትን ሶስት የመክፈቻ ቀን ጨዋታዎች ተሸንፈው ነበር የውድድር ዓመታቸውን የጀመሩት። በታሪካቸው ከሶስት ጊዜ በላይ ተሸንፈው አያውቁም ነበር። ነገር ግን ዛሬ ለአራተኛ ጊዜ በተከታታይ የመክፈቻ ቀን ጨዋታ በመሸነፍ አዲስ ሪከርድ ወይም ደግሞ አዲስ መጥፎ ሪከርድ ማስመዝገብ ችለዋል። እንደ አጠቃላይ አርሰናሎች 2024 ከገባ በኋላ በሜዳቸው ያላቸውን ምርጥ ሪከርድ ማስጠብቀው ቀጥለዋል። የዛሬን ጨምሮ 19 ጨዋታዎችን አድርገው 17ቱን ማሸነፍ ችለዋል ማለት ነው። አንዱን ተሸንፈው አንዱን ደግሞ አቻ ወጥተዋል። በዚህም ምርጥ ሪከርዳቸውን ነው አስጠብቀው መቀጠል የቻሉት። እንደ አጠቃላይ አርሰናሎች 2-0 በሆነ ውጤት ማሸነፍ ችለዋል ማለት ነው። በተመሳሳይ ሰዓት የተደረጉ ጨዋታዎች ታዲያ ቀይ ካርዶችንም አስመልክተውናል። አስገራሚ ክስተቶችንም የተመለከትንበት ጊዜ ነበር። ኤቨርተን በሜዳው በብራይተን 3-0 በሆነ ውጤት ተሸንፏል። ብራይተኖች ታዲያ በካውሮ ሚቶማ፣ ዳኒ ዌልፔክ እና ሲሞን አዲንጋራ አማካኝነት 3 ጎሎችን በማስቆጠር 3-0 በሆነ ውጤት ማሸነፍ ችለዋል። በ66ኛው ደቂቃ ላይ አሽሊ ያንግ በ39 ዓመቱ በቀይ ካርድ የተሰናበተ በእድሜ ትልቅ የሆነ ተጫዋች ሆኗል ማለት ነው። በቀይ ካርድ ነው በ66ኛው ደቂቃ ላይ አሽሊ ያንግ የተሰናበተው። በዚህም ኤቨርተኖች የመክፈቻ ቀን ጨዋታቸውን በሜዳቸው 3-0 በሆነ ውጤት በብራይተን ተሸንፈዋል። ሌላው ቀይ ካርድ የተመለከትንበት ጨዋታ ደግሞ የኒውካስል ዩናይትድ እና የሳውዝሃምፕተን ጨዋታ ነው። በ28ኛው ደቂቃ ላይ ፋቢያን ሼር በአገኘው ቀይ ካርድ ምክንያት ከ60 ደቂቃ በላይ ኒውካስል ዩናይትዶች በ10 ተጫዋቾች ለመጫወት ተገደዋል። ነገር ግን ለረፍት ከመውጣታቸው በፊት በጆይ ሊንተን አማካኝነት ባስቆጠራት ብቸኛ ጎል 1-0 በሆነ ውጤት አሸንፈው ሙሉ 3 ነጥብ ይዘው መውጣት ችለዋል። ሌላው በተመሳሳይ ሰዓት የተደረገው ጨዋታ የኖቲንግሃም ፎረስት እና የቦርንማውዝ ጨዋታ ነው። ይህ ጨዋታ ደግሞ በአቻ ውጤት የተጠናቀቀ የመጀመሪያው የውድድር ዓመቱ ጨዋታ ሆኗል። ክሪስ ውድ በ23ኛው ደቂቃ ላይ ባስቆጠራት ጎል 1-0 መምራት ችለው ነበር። ከዛ በኋላ በ86ኛው ደቂቃ ላይ አንቶኒዮ ሴሚኒዮ ለቦርንማውዞች ባስቆጠራት ጎል 1-1 በሆነ ውጤት አጠናቀዋል ማለት ነው። በአሁኑ ሰዓት ታዲያ በዌስትሃም ዩናይትድ እና አስቶን ቪላ መካከል የእንግሊዝ ፕሪሚየር ሊግ መርሃ ግብር ወይም ደግሞ የእንግሊዝ ፕሪሚየር ሊግ የአንድ ሰዓት ከ30 ጨዋታ እየተደረገ ይገኛል። ዛሬ ታዲያ ይህ ከፕሪሚየር ሊጉ ጋር በተያያዘ የተከሰቱ ክስተቶች ናቸው። ሌሎች ጨዋታዎችም ዛሬ ይደረጋሉ። በላሊጋው ምሽት ላይ ቫሌንሺያ ከባርሴሎና ጋር የሚያደርጉት ጨዋታ ይጠበቃል። በጣሊያን ሴሪያም ታዲያ ሌሎች ጨዋታዎችም የሚደረጉ ይሆናል። እነዚህን ጨዋታዎች እንድትከታተሉ እየጋበዝኩ ሌሎች ዛሬ የተወሩትን አንዳንድ የዝውውር ጭምጭምታዎች የማቀርብላችሁ ይሆናል። ከዛሬው ጨዋታዎች ጋር በተያዘ ታዲያ የተፈጠሩ አንዳንድ ክስተቶች አሉ። የመጀመሪያው ከሊቨርፑል ጋር በተያዘ የተፈጠረው ነገር ነው የምንመለከተው። የሊቨርፑሉ ጆይ ጎሜዝ በዛሬው ቡድን ላይ ወይም ደግሞ በቡድን ውስጥ እንዲሳተፍ አልተደረገም። ምክንያቱም ተጫዋቹ አሁን በቀሩት በነዚህ ጥቂት ቀናት ውስጥ ክለቡን ሊለቅ እንደሚችልም ክለቡ አስታውቋል። በዚህም መሰረት ታዲያ ተጫዋቹ በዛሬው ጨዋታ ላይ እንዲሳተፍ አልተደረገም። ጆይ ጎሜዝ ታዲያ በቀሩት በነዚህ 13 ቀናት ውስጥ ሊቨርፑልን ሊለቅ ይችላል ተብሎ ነው የሚጠበቀው። ስሙ ከተለያዩ ክለቦች ጋር እየተነሳ ይገኛል። የቼልሲ ስም የተጠቀሰበት አጋጣሚ አለ። በአጠቃላይ ተጫዋቹ የዛሬው ቡድን ውስጥ አልተሳተፈም፣ በተቀያሪ ወንበር ላይም አልተቀመጠም ማለት ነው። ስለዚህ በእነዚህ በቀሩ 2 ሳምንታት ውስጥ ጆይ ጎሜዝ ሊቨርፑልን ለመልቀቅ ጠንክሮ እንደሚሰራ ነው እየተገለጸ የሚገኘው። ጆይ ጎሜዝ ክለቡን ይለቃል ተብሎ ይጠበቃል። ከዛ በተረፈ በሊቨርፑል በኩል ጆርጂማ ማርዳሽቪሊ ወደ ክለቡ እንደሚመጣ ይታወቃል። ሌሎች አማራጮችንም ሊቨርፑሎች እየተመለከቱ እንደሚገኙ ነው የተገለጸው።
ሌላው ከዛሬ ጨዋታ ጋር በተያዘ የተከሰተው ነገር ደግሞ የሪያል ሶሲዳዶ ሚኬል ሜሪኖ ጉዳይ ነው። ሚኬል ሜሪኖ ታዲያ በዛሬው ስኳድ ውስጥ ወይም ደግሞ በሪያል ሶሲዳድ ስብስብ ውስጥ እንዲሳተፍ አልተደረገም። የክለቡ አሰልጣኝም ታዲያ ተጫዋቹ ከሌላ ክለብ ጋር ወይም ደግሞ ከተጫዋቹ ጋር በተያዘ በክለቦቹ መካከል ንግግር እየተደረገ ስለሚገኝ ተጫዋቹ በቡድን ውስጥ እንዲሳተፍ አላደረግንም በማለት ነው የክለቡ አሰልጣኝ የተናገረውና ሚኬል ሜሪኖ ቀጣዩ የአርሰናል ፈራሚ ይሆናል ተብሎ ይጠበቃል። በተጫዋቹ በኩልም በክለቡ በኩልም ስምምነት ላይ መደረሱ ነው በስፋት እየተዘገበ የሚገኘው። የሚቀረው ነገር ታዲያ የአከፋፈል ሁኔታው ነው። ከተጫዋቹ ጋር በተያዘ የተጫዋቹን ክፍያ አርሰናሎች በምን አይነት መልኩ ይከፍላሉ የሚለው ጉዳይ ነው የሚታየው እንጂ በስምምነት መጠናቀቁ ነው እየተገለጸ የሚገኘው። ሚኬል ሜሪኖ ታዲያ ጉዳዩ ከአርሰናል ጋር የተያዘ ስለሆነ ከቡድኑ ስብስብ ውጪ መሆኑን ነው የክለቡ አሰልጣኝ ያስታወቁት። ሪያል ሶሲዳዶች ታዲያ ጨዋታቸውን ነገ ነው የሚያደርጉት፣ ዛሬ አይደለም የሚያደርጉት። ግን እስኳዳቸውን ዛሬ ይፋ ሲያደርጉ ሚኬል ሜሪኖን አላካተቱምና ተጫዋቹ ወደ አርሰናል ይዘዋወራል ተብሎ ይጠበቃል። ሌላው ነገር ደግሞ እዛው ከአርሰናል ጋር በተያያዘ የጃኮብ ኪቪዮር ጉዳይ ነው። ጃኮብ ኪቪዮርም ታዲያ በዛሬው የአርሰናል ስብስብ ውስጥ እንዲሳተፍ አልተደረገም። ተጫዋቹ በማችዴይ ስኳድ ውስጥ አልተመዘገበም። ምክንያቱም ተጫዋቹም ክለቡን ይለቃል ተብሎ ነው የሚጠበቀው። በእነዚህ በቀሩ ጥቂት ቀናት ውስጥ ጃኮብ ኪቪዮር ክለቡን ለመልቀቅ እንደሚሰራ ነው የተገለጸው። የተጫዋቹ ስም ከዝውውር ጋር በመያያዙ ተጫዋቹ ከስብስቡ ውጪ እንደሆነ ነው ፋብሪዚዮ ሮማኖ የገለጸው ማለት ነው። በአጠቃላይ ምንም አይነት የጉዳት ችግር የለበትም፣ ለዛ ነው በሁኔታው ላይ ያልተሳተፈው። ተጫዋቹ ክለቡን የመልቀቅ እድሉ ሰፊ ነው። በዝውውር መስኮቱ የሚለቅ ከሆነ ተጫዋቹ ክለቡን የሚለቅ ይሆናል። ነገር ግን የማይለቅ ከሆነ ደግሞ አሰልጣኝ ሚኬል አርቴታ ወደ ቡድኑ መልሶት ከቡድኑ ጋር እንደሚቀጥል ነው የተገለጸው። ነገር ግን አማራጩ ወይም ደግሞ ሰፋ ያለው እድሉ ጃኮብ ኪቪዮር በዚህ በክረምት የዝውውር መስኮት ክለቡን ይለቃል የሚል እንደሆነ ነው የተገለጸው። ምክንያቱም እዛ ቦታ ላይ ኦሌክዛንደር ዚንቼንኮ አለ፣ በጉዳት ላይ የሚገኘው ኪራን ቲርኒ እንዲሁም እዛ ቦታ ላይ መጫወት የሚችለውና ሌላኛው በጉዳት ላይ የሚገኘው ተጫዋች ታከሂሮ ቶሚያሶ አለ። ከዛ በተረፈ ዩሪየን ቲምበር እዛ ቦታ ላይ መጫወት የሚችል ተጫዋች ነው። ሪካርዶ ካላፊዮሪም እዛ ቦታ ላይ መጫወት የሚችል ተጫዋች ነውና ያ ቦታ አሁን በበርካታ ተጫዋቾች የተያዘ ቦታ ስለሆነ አርሰናሎች ጃኮብ ኪቪዮርን ይለቁታል ተብሎ ይጠበቃል። በጉዳታቸው ምክንያት ኪራን ቲርኒንና ታኪሂሮ ቶሚያሱን አርሰናሎች መሸጥ ስለማይችሉ በዚህ የክረምት የዝውውር መስኮት፣ እንደውም በሌላ አጋጣሚ ደግሞ ታኪሂሮ ቶሚያሱን የመሸጥ ፍላጎትም ስለሌላቸው የጃኮብ ኪቪዮር ክለቡን የመልቀቅ እድሉ ሰፊ እንደሆነ ነው የተገለጸውና በዚህ ምክንያት ከዛሬው ቡድን ስብስብ ውጪ መሆኑ ነው የተገለጸው። ዩሱፍ ፎፋና ከኤሲ ሚላን ጋር እስከ 2028 የሚያቆየውን ኮንትራት መፈረሙ ዛሬ ይፋ ተደርጓል። በአጠቃላይ ተጫዋቹ ሙሉ የዝውውር መስኮቱን ኤሲ ሚላንን ብቻ ነበር ሲፈልግ የነበረው። የተጫዋቹ ስም ከማንቸስተር ዩናይትድ እንዲሁም ከሌሎች ክለቦች ጋርም የተነሳበት አጋጣሚ ነበር። ነገር ግን ተጫዋቹ የኤሲ ሚላንን ጉዳይ ካልሆነ በስተቀር ሌላ ነገር አልሰማም በማለቱ ዝውውሩ እስከ ቅርብ ቀናት ተጓቶ በመጨረሻም በስምምነት ተጠናቋልና ኤሲ ሚላኖችም ተጫዋቹን እስከ 2028 የሚያቆየውን ኮንትራት መፈራረሙን ዛሬ ይፋ አድርገዋል። ለተጫዋቹ ዝውውርም 25 ሚሊዮን ዩሮ የዝውውር ሂሳብ የሚከፍሉ ነው የሚሆነው። ሌላው ዛሬ ይፋ የተደረገው ዝውውር ደግሞ የደዚሬ ዱዌ ጉዳይ ነው። ደዚሬ ዱዌ ታዲያ የፒኤስጂ ተጫዋች መሆኑ በዛሬው ዕለት ይፋ ተደርጓል። ተጫዋቹን ለማስፈረም ፒኤስጂ እና ባየር ሙኒክ በከፍተኛ ደረጃ ሲፎካከሩ ነበር። በመጨረሻም ግን ፒኤስጂዎች ተጫዋቹን ለማስፈረም የሚደረገውን ፉክክር በመርታት ተጫዋቹን የግላቸው ማድረጋቸውን ነው በዛሬው ዕለት ይፋ ያደረጉትና ተጫዋቹ እስከ 2029 ከክለቡ ጋር የሚያቆየውን ኮንትራት ተፈራርሟል። በአጠቃላይ ፒኤስጂዎች ለሬኔም ለተጫዋቹ ዝውውር ከ50 ሚሊዮን ዩሮ በላይ የሆነ የዝውውር ሂሳብ መክፈላቸው ነው የተገለጸው። ሌላው በዚህ በክረምት የዝውውር መስኮት ክለቡን ይለቃል ተብሎ የሚጠበቀው ሊዮን ጎሬስካ ነው። የባየር ሙኒኩ ሊዮን ጎሬስካ በክለቡ እንደማይፈለግ ነው እየተነገረው የሚገኘው። ተጫዋቹ ግን አሁንም ክለቡን የመልቀቅ እቅድ እንደሌለውና በተቻለው መጠን በክለቡ ለመቆየት ጠንክሮ እንደሚሰራ ነው ፍሎሪያን ፕሌተንበርግ የገለጸው። ከተጫዋቹ ጋር በተያያዘ ታዲያ የክለቡ አሰልጣኝም ሆነ የክለቡ ባለስልጣናት ተጫዋቹ ክለቡን ሊለቅ እንደሚችልና ለተጫዋቹም ክለቡን መልቀቁ መልካም መሆኑን ነው በተደጋጋሚ እየተናገሩ የሚገኙት። ተጫዋቹ ግን በተቻለው መጠን እዛው በባየር ሙኒክ ለመቆየት ሙከራ እንደሚያደርግ ነው እየተገለጸ የሚገኘው። ክለቡን የሚለቅም ከሆነ ታዲያ በጥር የዝውውር መስኮት ሊለቅ እንደሚችል እየተገለጸ ይገኛል። ሊዮን ጎሬስካ በዚህ በክረምት የዝውውር መስኮት ባየር ሙኒክን ይለቃል ተብሎ የሚጠበቅ ሌላኛው ተጫዋች ነው። አሰልጣኝ አንቶኒዮ ኮንቴ በዛሬው ዕለት ስለ ሮሜሉ ሉካኩ እና ስለ ቪክቶር ኦሲሜን ጉዳይ ተጠይቀው ነበር እና አሰልጣኙ ከተጫዋቾቹ ጋር በተያያዘ ታዲያ ምላሽ ለመስጠት አልፈቀዱም። ከሮሜሉ ሉካኩ ጋር በተያያዘ የኔ ተጫዋች ስላልሆነ ተጫዋች ምንም ነገር አልናገርም ሲል ነው የተናገረው። እሱ የናፖሊ አባል ስላልሆነ ስለዛ ተጫዋች ምንም መናገር አልፈልግም ነው ያሉት። ከቪክቶር ኦሲሜን ጋር በተያያዘ ግን የተጫዋቹ ጉዳይ በክለቡና በተጫዋቹ እጅ ነው የሚገኘው። እኔ በዚህ ጉዳይ ላይ ምንም የማውቀው ነገር የለም። ይህ እዚህ ታሪክ ውስጥም
መግባት አልፈልግም በአጠቃላይ ግን የቪክቶር ኦሲሜን ጉዳይ በክለቡና በተጫዋቹ እየተያዘ ጉዳይ ነው ሲሉ ነው አሰልጣኝ አንቶኒዮ ኮንቴ የተናገሩት። የፒኤስጂ ጎንሳሎ ራሞስ በደረሰበት ጉዳት ምክንያት ለሶስት ወራት ከሜዳ እንደሚርቅ ነው እየተገለጸ የሚገኘው። ይህ ነገር ታዲያ ክለቡን ወደ ገበያ እንደሚያስወጣውም ፋብሪዚዮ ሮማኖ ዘግቧል። በነዚህ በቀሩት ጥቂት ቀናት ውስጥ ፒኤስጂዎች የአጥቂ መስመር ተጫዋች ለማስፈረም ሙከራ ያደርጋሉ ሲል ነው የገለጸው። በትላንትናው ዕለት ባጋጠመው ጉዳት ምክንያት ለሶስት ወራት ከሜዳ ስለሚርቅ ተጫዋቹን ለመተካት ፒኤስጂዎች አሁን እንቅስቃሴ እንደሚያደርጉ ነው የተገለጸው። እንግዲህ አድማጮች ለዛሬ አመሻሽ ያዘጋጀውላችሁን አጠር ያለ መረጃ በዚሁ አጥናቅ ያለው። በቀጣይ በሌላ ፕሮግራም እስክንገናኝ ደህና ቆዩኝ።